አዲስ ቤት ስትሰሩ ባለ ጉልላት ማዘን ጨምሩበት እንዲሰነብት ይያልን ሁሉም በቅኔና በሰም በወርቅ የተዋጁ ሆነው ስርዓተ ቤተክርስቲያን በጠበቁ መልኩ ዝማሪውን እናቀርብላችኋል ማለት ነው። አዲስ ቤት ስትሰሩ ባለ ጉልላት ባለ ጉልላት ማዘን ጨምሩበት እንዲሰነብት እንዲሰነብት ተካፈሉት አሉኝ እቴ የኛ ነጣ የትም ሀገር ብንሄ በይመሪታናጣ ቤቴን መንገድ ዳር ሰርቼው ቅራለኝ ሰርቼው ቅራለኝ አላፊው አግዳሚው ያፈርሰው መሰለኝ መካሪ የበዛ ቤት ስራ የሚለው ምን ያታክተኛል አሁን ላፈርሰው ጣፍጦኝ እንዳልበላ ይምረረው ብለህ ምነው በስጋ ሞት ጨምረ ሰጠኝ ገበያ ወጥቼ ብመለከተው በጣም በስቶ አየሁት ስጋ ፈላጊውን ዳዊቴን ወሰደው የማላውቀው ልጅ የማይቀር ገንዘቤን ደግሞት ይስጠኝ እንጂ ለምን ይዘሽዋል ዳዊቱን ለይምሰል ከስብሃት ላወዲ ይደገም ይመስል ድጓውን ክተቱን አስተጋቡት በጣም በቃ ተከተተም ከእንግዲህ አይወጣም ይገኝ መስሎኝ ነበር የመጣው ከተማ እንግባ አገራችን እውነት ከጠፋማ የራበው ካልበላ እንደምን ይሆናል ከዚ
ከዚያ ወዲያ ጾምነው ህማማት ጀምሯል ህማማት ጀምሯል አርብ ረቡን በላሁ እንጀራ በዋዜም እንጀራ በዋዜም እንዲህ ቶሎ ብሎ ለሚደርሰው ጊዜ ለሚደርሰው ጊዜ የመጨረሻው የመዝጊያችን ዝማሬ ደግሞ የሚሆነው አላየንም በሉ እስካልሰማንም በሉ ያሞት ሲፈልገን ሲሻን ውሏል አሉ እያልን የምንዘምር ይሆናል። መውሰድ እንጂ መመለስ
ሕይወትም ከቶ መንጠቅ ልማድ ነው ጎትቶ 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 ሞት በደጅ መጣ መንገዱ አደረገኝ ሞት በደጅ መጣ መንገዱ አደረገኝ ዳግመ ማይበራችንን ማግኘት የምትፈልጉ መማር የምትፈልጉ ካላችሁ በመዝገባ ላይ ያለን ስለሆነ መታችሁ መመዝገብና መማር ትችላላችሁ።